ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ወደ ፕሪሚየም ዩቲዩብ ቻናል በሰላም መጣችሁ። እኔ ዶክተር አብርሃም ካሳሁን እባላለሁ፣ የፕሪሚየም ዩቲዩብ ቻናል መስራችና አቅራቢ ነኝ። በዛሬው ቆይታችን ስለ ኩላሊት ጠጠር ወይም ኔፍሮሊቲያሲስ ስለሚባለው በሽታ እንመለከታለን። እስከ ፍጻሜ ድረስ አብራችን ቆዩ። በዛሬው ቆይታችን የኩላሊት ጠጠር ምንነት፣ አይነቶች፣ እንዴት እንደሚከሰት፣ የሚያሳያቸው ምልክቶች፣ የሚያመጧቸው መዘዞች ወይም ችግሮችን፣ ምን አይነት ምርመራ እንደምናካሄድላቸው እና ደግሞ ሕክምናው ምን እንደሚመስል በደንብ እንመለከታለን። ከኩላሊት ጠጠር ምንነት ስንነሳ የኩላሊት ጠጠር ወይም ሬናል ካሊኩላይ ወይም ኔፍሮሊቲያሲስ ብለን እንጠራዋለን። በኩላሊታችን ውስጥ ከሚፈጠሩት ማዕድናትና ጨዎች የተሰሩ ሲሆኑ በጠጣርነት ሲከማቹ እነዚህ ማዕድናትና ጨዎች በኩላሊታችን ውስጥ ተከማችተው ሲገኙ እና ጠጠር ብለው ሲገኙ የኩላሊት ጠጠር እንላቸዋለን። የኩላሊት ጠጠር በሽንት ቱቧችን ውስጥ በየትኛውም ክፍል ሊከሰት ይችላል። ከኩላሊታችን ጀምሮ እስከ ፊኛችን ድረስ ሊያካልል ይችላል ማለት ነው። የኩላሊት ጠጠር በአብዛኛው ጊዜ በአንዱ ሳይድ ወይም ዩኒላተራሊ ሊገኝ ይችላል፣ ወይ በቀኝ ጎናችን ወይ በግራ ጎናችን። አንዳንድ ጊዜ ደግሞ በሁለቱም ሳይድ በግራም እና በቀኝም ሊከሰት ይችላል ማለት ነው። የኩላሊት ጠጠር አይነቶችን ስናይ አራት አይነቶች አሉ። የመጀመሪያው ካልሽየም ስቶን የሚባለው ነው። ከአራቱም በጣም ሞስት ኮመን እና በብዛት የሚገኘው በ80% የሚሆነውን የሚሸፍነው ካልሽየም ስቶን ነው። በውስጡ ሁለት አይነት ካልሽየም ስቶኖች አሉን። ካልሽየም ፎስፌት እና ካልሽየም ኦግዛሌት የሚባሉ ድንጋዮች ወይም የካልሽየም ድንጋዮች አሉን። በሁለተኛ ደረጃ ላይ ደግሞ ስትሮቬት የምንለው ድንጋይ አለ። እቺ ስትሮቬት የምንላት ድንጋይ ብዙ ጊዜ ተደጋጋሚ በሆነ በሽንት ቧንቧ ኢንፌክሽን ወይም በዩቲአይ ጊዜ የሚከሰት ድንጋይ ነው። በሶስተኛ ደረጃ ላይ ደግሞ ዩሪክ አሲድ ስቶን የምንለው አለ። ይሄ ዩሪክ አሲድ የዩሪክ አሲድ መከማቸት በኩላሊታችን እና በሽንት ቧንቧዎቻችን ውስጥ ተከማችቶ ድንጋይ ሲፈጥር የሚከሰት ነው። ብዙውን ጊዜ ሪህ በሽታ ባለባቸው ወይም ጋውት ባለባቸው ሰዎች እና ብዙ ጊዜ ብዙ ፕሮቲን በሚመገቡ ሰዎች ላይ ይሄ ዩሪክ አሲድ ስቶን ይከሰታል። በአራተኛ ደረጃ ላይ የምናየው ሲስቲን ስቶን ይባላል። ይሄም ብዙ ጊዜ በዘረ ሀረግ የሚተላለፍ ወይም ሄሬዲተሪ የሆነ የኩላሊት ጠጠር በሽታ አይነት ነው። ይሄ የሚከሰተው ሲስቲን ዩሪያ የሚባል ሲስቲን በሽንታችን ውስጥ በደንብ ኩላሊታችን እንዲያጣራና እንዲያስወጣ ይገደዳል። በዚህም ጊዜ ኩላሊታችን ብዙ ጊዜ ቺን ሲስቲን የሚባለውን አሚኖ አሲድ በኩላሊታችን በኩል በሚወገድበት ጊዜ የሽንት ቧንቧችን ውስጥ ወይም እዛው ኩላሊታችን ላይ በጠጣርነት ተገኝቶ የኩላሊት ሲስቲን ስቶን ሊፈጥር ይችላል ማለት ነው። ለኩላሊት ጠጠር በሽታ ከሚያጋልጡ ነገሮች ደግሞ እያንዳንዳቸውን እንመለከታለን። ለኩላሊት ጠጠር የሚያጋልጠን አንደኛ ፈሳሽ ነገር ያላቸው ምግቦችን አለመመገብ ነው። አብዛኛው ጊዜ ብዙ ውሃ የማይጠጡ ሰዎች ይህ የኩላሊት ጠጠር ይገኝባቸዋል። ይህም የሚሆነው በኩላሊት ያው ሰውነታችን ውሃ ብዙ እንዳያጣ በሚል ቢኮዝ ውሃ በደንብ እየጠጣን ስላልሆነ ሰውነታችን ውሃ ስለሚፈልግ ውሃ ብዙ ላለማስወጣት ሲል ያለንን ውሃ ያከማቻል። ያው መጥፎ ኬሚካሎችን እነዚህ ሚኔራሎችን እና እነዚህ ጨዎቹን በሽንት መልክ ለማስወጣት ሲገደድ ኮንሰንትሬትድ የሆነ ዩሪን ነው የሚያስወጣው። ኮንሰንትሬትድ ዩሪን ስንል እነዚህ ሚኔራሎቹ እና ሳልቶቹ በደንብ ብዛታቸው ጨምሮ የውሃው መጠን ግን አንሶ ይገኛል። በዚህ ጊዜ ጠጣር የመሆን ቻንስ ይኖራቸዋል ማለት ነው። በሁለተኛ ደረጃ የምናየው ደግሞ ከዚህ በፊት የኩላሊት ጠጠር ያለባቸው ሰዎች ሪከረንሱ ሀይ ነው። ከዚህ በፊት ካለባቸው ሪከረንሱ ድጋሚ ሊይዛቸው ይችላል ማለት ነው። በቤተሰብ ውስጥ የኩላሊት ጠጠር ያለበት ሰው ልክ እንደ ቀደሙ ሲስቲን ዩሪያ ስቶን የሚባለው ወይም በሄሪተሪ የሚተላለፈው የድንጋይ አይነት በቤተሰብ ውስጥ ይህ የኩላሊት ጠጠር ካለብን ለልጆች እና በልጆች ላይ የመከሰት ቻንሱ ከፍተኛ ነው ማለት ነው። ተደጋጋሚ የሆነ የሽንት ቧንቧ ኢንፌክሽንም እንደዚሁ ለኩላሊት በሽታ ስትሮቬት ለሚባለው ስቶን ያጋልጠናል ማለት ነው።
ከመጠን በላይ የሆነ ውፍረትም እንደዚሁ ያጋልጠናል። ስር የሰደደ ተቅማጥ እና ትውከት፣ እነዚህ በሰውነታችን ውስጥ ያለውን የውሃ መጠን ስለሚቀንሱ ቅድም እንዳልነው የሽንታችን መጠን ኮንሰንትሬትድ ይሆናል። ሽንታችን ኮንሰንትሬትድ በሚሆንበት ጊዜ የእነዚህ በሽንት መልክ የሚወገዱት ሚኔራሎች እና ድንጋዮች ቻንስ ይኖራቸዋል፣ አግሪጌት አድርገው ጠጣር የመሆን ቻንስ ይኖራቸዋል ማለት ነው። ሌላኛው ደግሞ ለማይግሬን ሄዴክ እና እንዲህ ጭንቅላታችንን ከፍሎ በግራ ወይም በቀኝ ለሚነሳ የራስ ምታትና ለሚጥል በሽታ የሚሰጥ ቶፒራሜት የሚባል ድራግ አለ ወይም መድኃኒት አለ። ይህ መድኃኒት የኩላሊት ጠጠር ሊያስከትል ይችላል ማለት ነው። ከመጠን በላይ የሆነ ፕሮቲን መመገብ ቅድም እንዳልነው ለእንትን ለኩላሊት ጠጠር ያጋልጠናል። ስፔሻሊ ለዩሪክ አሲድ ኩላሊት ጠጠር ያጋልጠናል ማለት ነው። ሌላኛው ደግሞ ብዙ ጊዜ የኩላሊት ጠጠር የሚታይባቸው እነዚህ ማራቶን ሯጮች እና በጣም ኤክሰሲቭሊ ኤክሰርሳይዝ ወይም የአካል ብቃት እንቅስቃሴ የሚሰሩ ሰዎች ላይ ይከሰታል። ይህም በሰውነታችን ውስጥ በላብ መልክ ብዙ ውሃዎች እና ፈሳሾች ይወጣሉ። በዚህ ጊዜ በሽንታችን የሚወጣው የፈሳሽ መጠን ይቀንሳል። ቅድም እንዳለው ለመከማቸት እና ጠጣር የመሆን ቻንሳቸው ከፍ ይላል ማለት ነው። እነዚህ በሽንት መልክ የሚወገዱት ሚኔራሎች እና ስቶኖች ወይም እነዚህ ጨዎች ማለት ነው። የደም ግፊት በሽታ ሌላኛው ነው፣ ኩላሊታችንን ስለሚጎዳ። የስኳር በሽታም እንደዚህ ኩላሊቶቻችንን ስለሚጎዱ የመፈጠር ቻንሳቸው እነዚህ ድንጋይ የመፈጠር ቻንሳቸው ከፍ ይላል። እሪህ በሽታ ወይም ጋውት የምንለው ለዩሪክ አሲድ ስቶን ያጋልጠናል ማለት ነው። ከሚያሳዩት ምልክቶች ስንነሳ የሚያሳዩት ምልክቶች በአብዛኛው ጊዜ በጣም ኮመን የሆነው በጀርባችን ወይም በግራና በቀኝ እነዚህ ጎናችን አካባቢ ከባድ የሆነ ህመም ሊሰማን ይችላል ማለት ነው። እያንዳንዱ ከሀያ እስከ ስልሳ ደቂቃ ድረስ ሊቆይ ይችላል ይሄ ህመም ማለት ነው። እና ደግሞ ስፔሲፊካሊ ደግሞ ሳይቱ ላይ ዲፔንድ ሆኖ የጠጠሩ የት ነው የሚገኘው? ኩላሊታችን ላይ ነው ወይም ከኩላሊታችን ዩሬተር ላይ ነው ወይም ከዩሬተራችን ወይም የሽንት ፊኛችን ላይ ነው የሚገኘው? እሱ ላይ ዲፔንደንት ሆኖ የአማውንት ኦፍ ፔኑ እና ሳይቱ ሊለያይ ይችላል ማለት ነው። ሌላኛው ደግሞ ደም የቀላቀለ ሽንት ልንሸና እንችላለን። ቢኮዝ አብዛኛው ትንሽ ከፍ ያሉ ጠጣር የሆኑ ድንጋዮች መውጣት ስለማይችሉ በውስጥ ያለውን የሽንት ቧንቧችንን ላይኑን ስለሚጎዱ በዚህን ጊዜ ደም የቀላቀለ ሽንት ወይም ሻይ የመሰለ ሽንት ልንሸና እንችላለን። አንዳንዶች ሰዎች የማቅለሽለሽ ስሜት ሊሰማቸው ይችላል። ሌሎቹ ደግሞ የማስመለስ ወይም ትውከት ሊያጋጥማቸው ይችላል ማለት ነው። አንዳንዶቹ ሽንት ማጣደፍ ቶሎ ቶሎ ወደ ሽንት ቤት ሊወስዳቸው ይችላል፣ ያው እያቆራረጠ ሽንት ስለሚመጣ ማለት ነው። ሌሎቹ ደግሞ ኢንፌክሽን ካለባቸው በሽንት ጊዜ የማቃጠል ስሜት ሊሰማቸው ይችላል። እንደዚሁ ደግሞ በኢንፌክሽኑ በደማቸው ከተሰራጨ ደግሞ ትኩሳትና ብርድ ብርድ የማለት ስሜት ሊሰማቸው ይችላል ማለት ነው። በሌላኛው ደግሞ የሚያመጧቸው ችግሮችን ስናይ የኩላሊት ጠጠሮች ከሚያመጣቸው ችግሮች አንዱ የተደጋገመ የሽንት ቧንቧ ኢንፌክሽን ሊያመጡ ይችላሉ። ለምን ቢባል ዩሬተር ውስጥ ገብተው በሚዘጉበት ጊዜ ወይም ብላደር ውስጥ ገብተው ወደ ውጭ እንዳይወጣ ሽንት በሚዘጉበት ጊዜ ሽንት ውስጥ ያሉት እነዚህ ኤክስክሪት የሚደረጉ ባክቴሪያዎች አሉን። እንደገና ደግሞ ኤክስክሪት የሚደረጉ እነዚህ ግሉኮሶች ለባክቴሪያዎቹ በደንብ እንዲደልቡ እና በደንብ እንዲራቡ ያደርጋሉ። በዚህን ጊዜ ለሽንት ቧንቧ ኢንፌክሽን ሊያጋልጡን ይችላሉ ማለት ነው። ሌላኛው ደግሞ በድጋሚ ተመልሶ ሪከር አድርጎ ሊከሰትብን ይችላል የሽንት ቧንቧ ኢንፌክሽን። ሌላ ደግሞ የሽንት ቱቦዎችን በመዝጋት ሽንት እንዳይወጣ ያደርጋል። ይህም ደግሞ ወደኋላ ተመልሶ ኩላሊቶቻችን ላይ ሽንት ወደኋላ ተመልሶ ኩላሊቶቻችንን ሊጎዳ ይችላል። በስተ መጨረሻም ደግሞ ኩላሊታችን ከስራ ውጭ ሊሆን ይችላል ወይም ኩላሊታችን ሊወድቅ ይችላል እና ደግሞ ዳያሊሲስ መሰራትም ሊጠበቅብን ይችላል። ኤኒዌይስ እነዚህ የኩላሊት ጠጠር የሚያመጧቸው ችግሮች ናቸው። ሌላኛው ደግሞ እንዴት የኩላሊት ጠጠርን ልንመረምር እንችላለን ነው የሚለው። በአንደኛ ደረጃ የሽንት ምርመራ ልናደርግ እንችላለን፣ ወይም ዩሪን አናሊሲስ ሴንድ እናደርጋለን። በዩሪን ውስጥ እነዚህ ኢንፌክሽን ካለ ኢንፌክሽኖችን ዲቴክት ማድረግ እንችላለን። ከሌለ ደግሞ ድንጋዮቹን ወይም ታይፖቹን ዲቴክት ማድረግ እንችላለን ማለት ነው። ሌላኛው ደግሞ የደም ምርመራ ነው። የደም ምርመራ ስናደርግ ሲቢሲ ሴንድ እናደርግ እና ኢንፌክሽን መኖሩን አለመኖሩን በደም ውስጥ የተሰራጨ
ኢንፌክሽን መኖሩን አለመኖሩን ቼክ እናደርጋለን። ሌላው ደግሞ በደማችን ውስጥ የካልሲየም እና የዩሪክ አሲድ ሌቭሎችን በማየት ምን አይነት ታይፕ ኦፍ ስቶን መሆኑን ለማወቅ እንችላለን ማለት ነው። ሌላኛው የምንልከው አብዶሚኖል ፐልቪክ አልትራሳውንድ ወይም አብዶሚናል አልትራሳውንድ ነው፣ የሆድ አልትራሳውንድ። ይህ በኩላሊታችን ላይ ያለውን ኤዘር ጠጠሩን ዳይሬክትሊ የቱ ጋር እንዳለ በቀኝ ነው በግራ የሚለውን እዚት ላይክ እንትን የሽንት ቱቦችን ውስጥ ነው ወይም የሽንት ፊኛችን ውስጥ ነው ያለውን የሚለውን በደንብ ዲቴክት ያደርግልናል። እንደገና ደግሞ ኩላሊታችን መጎዳቱን አለመጎዳቱን፣ ኩላሊታችን በሽንት መወጠሩን እና ሽንት እዛ ጋር መከማቸቱን አለመከማቸቱን በአብዶሚኖ ፐልቪክ አልትራሳውንድ ልናይ እንችላለን። ሌላኛው ልንልክ የምንችለው ኤክስሬ እና ሲቲ ስካን ነው። እነዚህ ኤክስሬ ብዙ ያን ያህል አንጠቀመውም። ሲቲ ስካንም ደግሞ ውድ ስለሆነ ብዙ ጊዜ አንልክም። አብዶሚኖል ፐልቪክ አልትራሳውንድ ቶሎ ለመመርመር እና ኤግዛክትሊ ምን አይነት የቱ ጋር እንዳለ ስትሆኑ ለማወቅ ይረዳናል ማለት ነው። ሌላኛው እንዴት ነው የምናክመው? የኩላሊት ጠጠር በሁለት እንከፍለዋለን፣ ትንሽ ከሆነ እና ትልቅ ከሆነ ብለን ማለት ነው። ትንሽ ጠጠር ነው ወይስ ትልቅ ጠጠር ነው ብለን አኮርዲንግሊ፣ ትንሽ ከሆነ የምናክምበት ዘዴ ይለያያል፣ ትልቅ ከሆነ ደግሞ የምናክምበት ዘዴ ይለያያል። ለምሳሌ በአንደኛ ደረጃ ላይ ትንሽ ጠጠር ከሆነ የጠጠሩ ሳይዝ በአልትራሳውንድ ቼክ አድርገን ወይም በነን ኮንትራስት ሲቲ ስካን ልከን ምን አይነት ጠጠር ነው የሚለውን ቼክ አድርገን ከስድስት ሚሊሜትር በታች ከሆነ ሳይዙ የማለፍ ቻንስ አለው፣ በሽንት መልክ የማለፍ ቻንስ አለው። ብዙ ጊዜ የሚያልፈው ከአራት እስከ ስድስት ሳምንት ሊወስድብን ይችላል ግን አብዛኛው ጊዜ ስድስት ሚሊሜትር እና ከዛ በታች የሆኑ ጠጠሮች ሊያልፉ ይችላሉ ማለት ነው። ስለዚህ ትንሽ ጠጠር ለሆኑ የኩላሊት ጠጠሮች የምናደርገው ሕክምና አንደኛው ብዙ ውሃ መጠጣት ነው። ለምሳሌ 10 ኪሎ ከኪሎችን ውስጥ ለአስሩ ኪሎ 325 ኤምኤል ለአስሩ ኪሎ 325 ኤምኤል የሚሆን ውሃ መጠጣት አለብን ማለት ነው። ለምሳሌ አሁን 60 ኪሎ የሆነ ሰው ስንት ኤምኤል ኦፍ ወተር መጠጣት አለበት? ስድስትን በ325 አብዝተን ወደ 1950 አካባቢ ይመጣል። ይህን ያህል ሚሊሊትር ውሃ መጠጣት አለበት ቢያንስ ማለት ነው። ስለዚህ አሁን ኪሎችንን እንከፍላቸዋለን በ10 እና ለእያንዳንዱ 10 ኪሎችን 325 ኤምኤል ኦፍ ውሃ መጠጣት አለብን ማለት ነው። ሌላኛው የምናደርገው የህክምና ማስታገሻ ህክምና ማስታገሻ ነው። ልክ እንደ አይቡፕሮፊን ናፕሮክሲን ያሉ የህመም ማስታገሻ መድኃኒቶችን እንጠቀም እንችላለን። ቢኮዝ በጣም ዲስኮምፈርት ሊሰማን ይችላል በሚያልፍበት ጊዜ በሽንት ቧንቧችን ውስጥ በሚያልፍበት ጊዜ ዲስኮምፈርት ስለሚሰማን እሱን ዲስኮምፈርት እንዳይሰማን ለማድረግ እነዚህ የህመም ማስታገሻ አይቡፕሮፊንን እናዛለን ማለት ነው። ሌላኛው ደግሞ አልፋ ብሎከሮች ልክ እንደ ታምሶሎሲን ያሉ ኪኒኖችን እናዛለን። እነዚህ ኪኒኖች በሽንታችን ውስጥ ያሉ የቱቦዎቹን ጡንቻዎችን ሪላክስ አድርገው በደንብ ራሳቸውን ከፍተው በደንብ እነዚህ ጠጠሮች ማለፍ እንዲችሉ ያደርጋሉ ማለት ነው። ስለዚህ በእነዚህ በሶስት ወይ ትንሽ ጠጠሮችን ከስድስት ሚሊሜትር በታች የሆኑ ጠጠሮችን ማኔጅ ልናደርግ እንችላለን። በሌላኛው ደግሞ ትልቅ ጠጠሮች ከሰባት ሚሊሜትር ሰባት እና ከዛ በላይ የሆኑ ሚሊሜትሮች በሽንት ቱባችን ውስጥ ሊያልፉ አይችሉም። ስለማያልፉ ሌላ ሶስት አይነት ማኔጅመንት ኦፕሽኖች አሉን። አንደኛው ኤክስትሮ ኮርፖሪያል ሾክ ዌቭ ቪቶ ትሪፕስ የሚባል ሳውንድ ዌቮችን ተጠቅመን እነዚህ በቫይብሬሽን የተነሳ ድንጋዮቹን መሰባበር ነው። ድንጋዮችን በመሰባበር ቀስ እያለን ውሃ በደንብ እንዲጠጡ በማስደረግ ቶሎ ብለው በሽንት መልክ ከሰውነታችን ማስወገድ እንችላለን። ሁለተኛው ወይ ደግሞ ዩሬትሮስኮፒ ነው። ቱቦ ወይም እዚህ ጫፉ ላይ ካሜራ ያለው ቱቦ በሽንት ፊኛ በዩሬትራችን ወይም በሽንት መሽኛ ቱቦችን እናስገባና ዳይሬክትሊ አይተን እየፈረካከሽን እንደገና ደግሞ እንትን እያለን በዛ በሽንት ቱቦችን ማስወጣት
እንችላለን ማለት ነው። ይሄ ዩሬትሮስኮፒ እንለዋለን። ሌላኛው ደግሞ ዳይሬክት ሰርጀሪ ነው። በአብዶሚኖችን ላይ ትንሽ ቀዳዳዎች እናበጅና በዚህ በቀዳዳ በኩል ድንጋዩን እናውጠዋለን ማለት ነው። እነዚህ ፐርኩታኔስ ኔፍሮሊቶቶሚ የሚባል ሰርጀሪ አለ ማለት ነው። ስለዚህ እነዚህ ነው በሁለት ከፍለናቸው ትልቅና ትንሽ ጠጠር ከሆኑ የእያንዳንዳቸው የምናደርጋቸው ማኔጅመንት የተለያዩ ናቸው ማለት ነው። አብዛኛው ጊዜ ብዙዎቻችን ውሃ ስለማንጠጣ ነው ብዙ ጊዜ እነዚህ የሽንት የኩላሊት ጠጠር የሚከሰተው። ስለዚህ አውል አድቫይዝ አብዛኛው ጊዜ ውሃ መጠጣት እንዳትረሱ ማለት ነው። እቺ ቅድም ያልናት ፎርሙላ ለ10 ኪሎ ግራም 325 ኤምኤል ውሃ መጠቀም አለብን ማለት ነው። ይሄኛውም አሁን 60 የሆነው ኬጂ 2 ሊትር አካባቢ መውሰድ አለበት ብለናል አይደል? እሷም በትንሹ ነው በቀን መውሰድ ያለበት ትንሹ አማውንት ነው። ከዛ በላይ ነው መጠጣት ያለብን ማለት ነው። ይህንን እንዳትዘነጉ። ለዛሬ የያዝኩት መረጃ ይህን ይመስል ነበረ። ስለ ኩላሊት ጠጠር ወይም ኔፍሮሊቲያሲስ ያዘጋጀሁት መረጃ ይህን ይመስላል። ዶክተር አብርሃም ካሳሁን ነበርኩ አብሬያቸው የቆየሁት። በሌላ ቪዲዮ እስክንገናኝ ድረስ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሱ። እስከ ቀጣይ ጊዜ ድረስ መልካም ጊዜ።